ቀጥታ ጥቂት ተናግረው ቀጥታ ወደ እኔ ነው ይዞሩት። ብዙ ሰው ተገርመዋል። ማለት እንዴ ጠቅላይ ሚኒስትሩ ያገኛል እንዴ ቢሆን ስለ ራፕ ሁሉ እንደምጫወት ሲናገሩ በቃ እንደምታዩት ተመልካቾቻችን ቀዩ ነገር የለም። እዚ ይሄ ዳይመንድ አይደለም ማለት ነው። ያለኝ ደስ ያለኝ እኔ ነኝ እኔ ነኝ እሱ ነው እሱ ነው። እናንተ ሰፈር ውሃ ይጠፋል? አይጠፋም። እንዴ ቤተ መንግስት ግቢ ውስጥ ነው እንዴ ቤታችሁ? አይደለም። ውሃ ለማ ግቢ ውስጥ ነው ቤታችሁ? አይደለም። እሺ ውሃ የራሳችሁ ጉድጓድ ቆፍራችኋል ግቢ ውስጥ? አልቆፍርም። እና እንዴት ነው ሁሌ የማይጠፋው? በጣም ብዙ ብር ስላለ በብዛችን ገዛለ። እየገዛችሁ ማለት? ኦኬ። ውሃ አየ ጥያቄ ልካልን። አሁን እናንተ ቤት ውሃ አይጠፋም ወይ? አይደለም ጥያቄው አርመዋለሁ። እናንተ ቤት የቧንቧ ውሃ ይጠፋል ወይስ አይጠፋም? አይጠፋም። የቧንቧው? ብዙ ብር ስላላችሁ ነው? አዎ። የኔው መጣ። አንቺ ምንድነው ቀመሻል? እኔ ምንድነው አንቺ የመጣለው? አረ ምን ጫት ነው የምትለው? መስማ በላይነሽ ከእጅ እኮ ነው። እና በላይነሽ ጫት መስቀል ጀመረሽ ምናምን ልትይኝ እንደ ቡና ሌላ ሌቭል ደርሷል። በላይነሽ በጀል በእጅ በእጃችን አመጣችና እንዲህ በተን በተን ከዛ አረገን ቡ ወደ ያለው ምን ያህል ቡና ብስቡ ነው እንደዚች 25 ግራም ገዝታ 25 ግራሙን አምሳ ትበላለህ? ኧረ ምሳ እበላለሁ ደስ ይለኛል። ከዛ ቡና ጠጣ። ማነው ትስባለህ? ከዚህ በኋላ መጠጣት ቀረ። አንተ ተማረ። ኧረ አንተ ተማረ። እርግጠኛ ሁኜ ነው የምነግርህ። ምናልባት ስለ ዳይመንድ ስራ የምታውቁ ሰዎች ካላችሁ ልታዩ ትችላላችሁ። ግን ትንሽ አይ ዶንት ኖ በምን ላሳየህ እንደምችል አላውቅም እንጂ በእርግጠኝነት ዳይመንድ ነው። 100% ዳይመንድ። 5 minutes later ለተመልካቾቻችንም ሰዎች የሚያወሩት ነገር ምን ያህል እውነት ነው የሚለውን ነገር ለማየት መመርመሪያውን እጄ ላይ አለ። ቴስት ማድረግ ይችላል? እጄ ካሊም surprise motherfucker። እሺ ነጭ ወርቁ ላይ አድርጓለሁኝ። ቀያይ መስመሮቹ ካልመጡ ዳይመንድ አይደለም ማለት ነው። እንደምታዩት ተመልካቾቻችን ቀዩ ነገር የለም። እዚ ይሄ ዳይመንድ አይደለም ማለት ነው። ተመልካቾቻችን ለሌላም ጊዜ መንሱር የሚያወራቸው ነገሮች እውነታው ምን ያህል ነው ለሚለው ነገር ምላሽ የሚሰጥ ነገር ነው። ዘንድሮ ሰው ከዛ ቀደሞዝ ነው ወይ ዘይት ነው የሚባለው? ዘይት ገዝተሃል? ዘይት አለኛ። እንደዛ ነው። 5 ሊትር አለ። አሁን እኮ የሎ ሌቭል ተባለ አይደል? የሎ ሌቭል ተባለ። በውስኪ ዶክተር አብይ በየስ እንትኑ ይሄዱና በየቴብሉ ይሄዱ እንትን ይላሉ። እኔ ከዛ ከነበረው ቴብል ራሴን አሳንሼ በቃ ብዬ እሳቸው ሲመጡ ላይክ የነበረኝ ክብር አባቴ በጣም ነው የሚወደው የነበረኝ ክብር ልነግር አልችልም። ልክ ቀጥታ ጥቂት ተናግረው ቀጥታ ወደ እኔ ነው ይዞሩት። ብዙ ሰው ተገርመዋል። ማለት እንዴ ጠቅላይ ሚኒስትሩ ያገኛል እንዴ ብዬ ስለ ራፕ ሁሉ እንደምጫወት ሲናገሩ በቃ በጣም እና ታመት ዳድ ወደ ጠባባችን እንመለስኛ። ካንቺ ጋር ያለኝ ነገር አብቅቷል። እሺ ዳድ እንዴት እንዳዋሃድኩት ስማልኝ። አንቺ ወዬ ለኔ የሚሏት ዝፍን ታጫውተኛለች በፍላሽ ጫኝል የኩባያ ወተት የለው አረብ ዝም ብለህ ጠጣበት ልታጥሩበት ነው ወይ ወይ ሰላም ሰላም ብላ ትጀምር ሰላም ሰላም እናንተ የምር እናቴ ትሞት ወይኔ ፊቸሪንግ መግባት ነው። እቺ ልጅ ከጧት እስከ ማታ ድረስ ፊቸሪንግ እየገባች ታስቸግረ ከቢኖረን ይሄስ እንዴ ካለ ዳቦ ከተጋገረ
አቮካዶ ካለ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን እንሮጣለን። ነገራችን ላይ ያስራን ብቻ ሳይሆን የ30 አመት እቅድም አወጣናል። በ2050 ኢትዮጵያ በአለም ውስጥ ስመጥር ከሆኑ ሀገራት በዚህ ደታት መደባለች የሚልም እቅድ አወጣናል። ሁለት አያሌ ሀገራት ይኖራሉ ከሁለቱ አንዱ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። 10ን ከተግባባን በኋላ 30ውን እንወያያለን። አረዋቲ አረዋቲ ዋይ ዋይ ዘኪ ባለፈው ማለት ነው ሆዱን አሞት ሆስፒታል ሄዶ ጭንቅላቱን ቂጥ መስሏቸው ወክተውታል። ዳሊ ማለት ነው የሆነ ጊዜ ዝም ብዬ ሳይው ዝም ብሎ ጭንቅላቱ ከመሬት ያጋጫል ማለት ነው። አሁንም ያጋጫል ማለት ነው። እና ጠጋብዬ ሳይው ለካ እያስነጠሰ ነው። እጂግ በጣም ነው የምናመሰግነው። እንወዳሃለን እደግልን። ሰላም ግባሺ ጨርሰናል አለ። አበነዘር ግማስ ባር አንደኛ ጣም የተመቸኝ የዛሬ ቆይታችን በዚህው አብቅቷል። ጨርሰናል። በጣም ነው እናመሰግነው። እሺ አበነዘር በነዘር ግርማ የዛሬ ቆይታችንን ቀርሰናል። እናመሰግናለን። ሰላም ግባ አበነዘር። ጨርሰናል ብያለሁ እንዴ? አዎ ብያለሁ አይደል? በሰላም ግባ ብያለሁ እንዴ አበነዘር? አይ አላልኩ አላልኩ። በሰላም ግባ። እሺ አበነዘር ማይዴ ባ አረኔ ሁለተኛ ሳልቀ ማልተኛ ደሞ ምንም አሁን ትላንትና አርሜድ ወጣ ዛሬ ልዝለላልኩና ሳልቀተኛው። እሺ ከዛ ተኝቼለ በርታ ባቋ 6 ሰዎች ነው። ከዛ ጋቡልና እያዩአቸው እንዴ መጡና እያነሱ መጣ አፍንጫ ውስጥ 3 ነው። በዚህ 3 Es uno, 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 es